አቤት ጥርሷ ሲያምር ምን ጊዜ በሳቀች ስቃ ባየዋት አቤት ጥርሱ ሲያምር ምን ጊዜ ስቆ ባየ ነው እንድንባልን ፈልጋለ እንግዳውስ ነው ከኔ ጋር አብረን እናጽዳ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የፔጅ ተከታታዮች እንደምን አላችሁ ደህና ናችሁ ያለውኝ አልহামዱሊላህ በያላችሁበት የፈጣሪ እዝነትና ረህመት አይላችሁ ዛሬ ደግሞ ጥርሳችንን እንዴት አድርገን በቤታችን ውስጥ እናጸዳዋለን እናነጻዋለን ወይም እንንከባከባለን እና ከኔ ጋር አብራችሁን ቆዩ እንዴት እንደምናጸዳው በጣም ውብና የሚያምር ማለት ነው ወይ ምን ጊዜ በሳቀ ወይ ምን ጊዜ በሳቀችና ጥርሷን ባየ ነው እንድንባል ማለት ነው የሚያስብል የቤት ውስጥ መላ ሁሉም በቤታችን ውስጥ ሁሉም በመጥባችን ውስጥ የሚገኝና ቀላል የሆነ ነገር ነው ማሳያችሁ ዛሬ ማለት ነው ትወዱታላችሁ ጥርሳችን በሻይ ምክንያት በቡና ምክንያት ሊጠቆር በተለያዩ ምክንያቶች ጥርሳችን ሊፈዝ ይችላል ንጻቱን ሊደብቅብን ይችላል እና ያንን ደግሞ ራሳችን እንመልሰዋለን ማለት ነው በቤታችን ውስጥ በመጥባችን ውስጥ በቀላል ዘዴ ነው የምናገኘው ማለት ነው ሁሉ ነገር መጥባችን ያለ ነገር ቀላል ነው ማለት ነው ይሄ ምንድነው አንደኛ ይሄ ቆሮንፉድ ማለት ነው ይሄ ቆሮንፉድ ወይም ብስማር ማለት ነው ይሄ ማቸም ሁሉም ቤት አለ ጥርሳችንን ያመናል ለጥርስ ህመም ለሽታ ለብዙ ነገር ይሄ መድኃኒት ነው ቆሮንፉድ ማለት ነው ጥርሳችንን ለሚያመን የአፍ ጠረን ሽታ መጥፎ ጠረን ካለብን ያስወግድልናል በጣም ሐሪፍ ነው ማለት ነው የአፍ ሽታን ይከላከልልናል ሊዋጋልናል የጥርሳችንን የሚያመን ሰዎች በጣም ያክምልናል በቤታችን ማለት ነው በጣም ሐሪፍ ነው እና እኔ ይሄንን ማለት ነው ፈጭቼ አዘጋጅቻለሁ ማለት ነው ይሄንን ማለት ነው እንደዚህ ትፈጩታላችሁ እንደዚህ ማለት ነው ትፈጩታላችሁ እና የሚያስፈልገን ይሄ ሌሞንም በጣም ሐሪፍ ነው በጣም ሐሪፍ ነው ይሄንን ነገር ተጠቅመን በጣም ራሳችንን ከበሽታ እንከላከላለን ማለት ነው በትንሹ ማንኪያ ይቻው ተለቅስላለች በትንሹ ማንኪያ አንድ እናደርጋለን ማለት ነው አንድ ማንኪያ ማለት ነው አንድ ማንኪያ የቆሮንፉድ የተፈጨውን ማለት ነው ከዛ ቀጣይ ደግሞ በትልቁ ማንኪያ አንድ ታረጋላችሁ ሌሞን አሲር ሌሞን ማለት ነው ይሄንም ማለት ነው አሳሲያ ያላችሁ ልጆች ግን ያው ቢስሚላህ ራህማን ራሂም አሳሲያ ያላችሁ ልጆች ግን ተጠንቀቁ ማለት ነው ይሄንን እንደዚህ ነው ግማሽ ሌሞን ማለት ነው ይሄንን ቀማለሁኝ እንደዚህ ታቀላቅሉታላችሁ ቀጣይ የሚሆነው ዘይቱን ቢስሚላህ ዘይቱን እህቶቼ በጣም ሐሪፍ ነው ያጸዳል ጥርሳችንን ያጸዳል የሚያመን ጥርስ ካለ ህመሙን ይከላከልልናል ዘይቱን በጣም ለምግብና ለምግብነት ብቻ ሳይሆን ለውበትም በጣም ይጠቅማል ማለት ነው ዘይቱን በጣም ፍቱን መድኃኒት ነው ማለት ነው በቤታችን ውስጥ የምናገኘው ነገር ነው ዋጋውም ርካሽ አይደለም ዘይቱን ማለት ነው ኤክስትራ ቨርጂን ኦይል ይሄ ማለት ነው ይሄ በጣም ሐሪፍ ነው አስሊ ማለት ነው በጣም ሐሪፍ ነው ዘይቱን ማታ ለራሱ ፊታችንን እየተቀባ ነው ብንተኛ በጣም ሐሪፍ ነው ማለት ነው መጨረሻ ላይ የምናደርገው ደግሞ ምንድነው ማጁን አስናን ማለት ነው ማጁን አስናን እኔ ይሄ ኮልጌት ነው እናንተ የፈልጋችሁ ሎን ቢሆንም ከለሩ የተለያየ ቢሆንም ምንም ችግር የለውም ማለት ነው ብቻ እናንተ ተጠቀሙበት ማለት ነው ከዛ ስናዋህደው አሲር
ክሬም ይሆንልናል ማለት ነው። ይሄ ክሬም ይሆን ክሬም ይሆናል ማለት ነው። እንደ ክሬም ይሆናል ካላሩ ማለት ነው። እኔ አሁን ይሄንን አስቸግረኝ ስልኬ ባላ ደውሎብኝ አጠፉብኝ። እሺ እና ይሄንን ይመስላል። በጣም ደስ የሚል ካለር ነው ያለው። ክሬም ነው የሆነልን፣ እንደ ክሬም ነው የሆነልን። እና ይሄንን ለሳምንት መጠቀም ትችላላችሁ ማለት ነው። ሳምንት ድረስ ይቆያል። ቤተሰብ ተሆናችሁ ደግሞ በርከት አድርጋችሁ መጠቀም ትችላላችሁ። እኔ ለሁለት ሰው ነው የሰራሁት። ከዛ በእንደዚህ አይነት በጥርስ ብሩሽ ማለት ነው ለአንድ ደቂቃ ያክል ጥርሳችንን እየቦረሽን ጥርሳችን ላይ እንቆና ቆየዋለን። ያው ትንሽ እንትን ሲላችሁ እንዳትታጠቡት ለውጡን ለማየት ተፈለግን። እንግዲህ ሁሉን ነገር ችለን ነው ይህንን እኔ አሁን እጠቀማለሁ። የሰራሁት ስላለቀብኝ ያው እናንተንም በዚሁ ይጠቅማችኋል ብዬ ስላሰብኩኝ ለእናንተንም ላሳያችሁ ብዬ ነው እኔ ስሰራ ማለት ነው። እኔ አልቆብኝ እንዳድስ ይሄው ሰርቻለሁ። ይሄ ለሳምንት ይበቃናል ማለት ነው። ብዙ ነው ማለት እንደዚህ ጥርስ እንደዚህ ይሄን የሚያክል ይበቃናል ማለት ነው። እንደዚህ ይሄን እንደዚህ እንደዚህ ያክል ስለሚበቃን በቂ ነው ማለት ነው። እና እንደዚህ አድርጋችሁ ተጠቀሙት። በጣም ለውጡን ታውታላችሁ። በጣም ሀሪፍ ነው፣ ደስ ይላል። ጥርሳችን የሚያመን ተሆነ ሽታ ታለው ሽታውን ይከላከልልናል። አንደኛ ቆረንፎዶ ሀሪፍ ነው፣ ሁለተኛ ሌሞኑ፣ ሶስተኛ ደግሞ ዘይት ዘይቱን በጣም ሀሪፍ ነው። እንደዚህ አድርገን ራሳችንን ተበሽታ እንከላከል። ጥርሳችን ደግሞ መቼም ጥርሱ እንዳምርለት የማይፈልግ ሰው የለም አይደል? እንደ ሁላችንም እንዳምርልን እንፈልጋለን። ጥርሱ የሚያምር ሰው ስተው አቤት ይሄ ሰው ወይም ይች ልጅ ጥርሷ ሲያምር ወይም ጥርሱ ሲያምር ማለታችን አይቀርም። እና ስለዚህ እኛም ደግሞ እንደነዛ እንድንሆን ራሳችን በቤት ውስጣችን በቤታችን ውስጥ አዘገጃጅተን እንጠቀማለን። ጥርሳችንን እናስውበዋለን ማለት ነው። እንደዛ አድርገን በቀላሉ በቤታችን ውስጥ በሚገኙት ነገሮች ውድ አይደሉም፣ ርካሽ ናቸው። በእነዚህ ነገሮችን ተጠቅመን ጤንነታችንን እንጠብቃለን ማለት ነው። ሀባይብ ስለተከታተላችሁ እጅግ አድርጌ አመሰግናለሁኝ። ላይክ ሼር ማድረጋችሁን አትርሱ፣ አበረታቱኝ። ሌላ ቪዲዮ ተጨማሪ ቪዲዮ እንድሰራ ይጠቅመኛል እና አበረታቱኝ። አይዞሽ ጎበዝ በሉኝ እና እናንተ እንደዚህ ስትሉኝ እኔ በጣም ለመስራት ሞራል ይኖረኛል ማለት ነው። ሰው ታላየው ግን ትርፉ ምንድን ነው? ድካም ነው። ሰው ደግሞ የሚያዩ ያልሆነ ነገር ነው። እኔ ደግሞ እንደዚህ አይነት ነገር እንደዚህ ሰርቼ ያየው ያየዋል፣ ያላየው ደግሞ ችግር የለውም ማለት ነው። እና ላይክ ሼር ለምታደርጉልኝ ደግሞ እጅግ አድርጌ አመሰግናለሁ። በጣም እወዳቸዋለሁ። ሀሳባችሁበት አላህ ያደርሳችሁ። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በያላችሁበት አላህ ይጠብቃችሁ። ከመጥፎ ነገር አላህ ይጠብቀን። ደግሞ ራሳችሁን ጠብቁ እህት ወንድሞቼ፣ ምክንያቱም አሁን ያለንበት ሁኔታ ጥሩ አይደለም። በሽታውም እንደዚህ አስፈሪ የሆነ እየጨመረ ነው ያለው። ራሳችሁን ጠብቁ። ደግሞ እንደዚህ ስራ አትበሉ። ምግባችሁን እየበላችሁ ሰውነታችሁን እንዳትጎዱ፣ ምግብ ተብሉ፣ ምግብ ተጠቀሙ ማለት ጥሩ አይደለም። አንድ ነገር የምንቋቋመው ሰውነታችን ጥሩ ደረጃ ላይ ሲሆን ነው። እና ሰውነታችን ተተጎዳ ጉንፋን እንኳ ሲይዘን በቀላሉ እንወድቃለን ማለት ነው። ይህ ሳይሆን በፊት ራሳችንን እንጠብቅ። ምግብ ጧጧት ላይበላን ይችላል፣ ግን ቢሆንም ስራ ከመጀመራችን በፊት ምግብ መብላት አለብን። መጀመሪያ ምግብ መብላት አለብን። መጀመሪያ ለራሳችን ቦታ መስጠት አለብን። ስለዚህ ራሳችንን እንጠብቅ እህቶቼ፣ ራሳችሁን ጠብቁ። ጠባቂው አላህ ነው በእርግጥ፣ ቢሆንም ደግሞ እኛ ደግሞ ሰበቡን እናድርስ። ራሳችሁን ጠብቁ። ይሄ መጥፎ በሽታ መጥፎ ጊዜ ላይ ነን ያለ ነው። ዱዓ አድርጉ። ክርስቲያን ወገኖችም ጸሎት አድርጉ። በሁሉም በየሃይማኖታችን ወደ ፈጣሪያችን እንመለስ። ይሄ አልሆነ ወሬ እንደዚህ ነው መባባሉን
ቂማ ያያዙን ትተን ሁላችንም አፉ ተባብለን ወደ ፈጣሪያችን እንመለስላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበልልኝ። ሰላም ሁኑልኝ። ወዳችኋለሁ።